ይህ ባለ 6 ጉጥ ኮከብ የሰሎሞን ማኅተም፣ የዳዊት ኮከብ፣ የዳዊት ጋሻ፣ የቴዎድሮስ ኒሻን፣ የላሊበላ ጌጥ፣ የአክሱም ውበት፣ የፋሲል ድምቀት፣ የይምርኀነ ክርስቶስ ማኅተም በመባል ሲጠራ፣ አብዛኛውን ጊዜ ግን የሰሎሞን ማኅተም አለያም የዳዊት ኮከብ በመባል ይታወቃል። የዚህ ኮከብ አመጣጥ እንዲህ ነው። በመጽሐፍ ቅዱስ ውስጥ ከሚደጋገሙት ክስተቶች ውስጥ የኮከብ መታየት አንዱ ነው። ለምሳሌ ሙሴ ሲወለድ፣ ሰሎሞን ቤተ መቅደስ ሲሰራና ክርስቶስ ኢየሱስ ሲወለድ የታየ ኮከብ ለአብነት ተጠቃሽ ነው። ክርስቶስም ራሱ በኮከብ ይመሰላል። ታላቁ ነቢይ በለዓም ኦሪት ዘኍልቍ ምዕራፍ 24 ከቁጥር 17 ላይ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል፣ የሞዓብንም ማዕዘኖች ይመታል፣ የሴትንም ልጆች ያጠፋል ሲል እንደተናገረ ተዘግቧል። ክርስቶስ ሲወለድ የጥበብ ሰዎችን ኮከብ ይመራቸው እንደነበረም የማቴዎስ ወንጌል ምዕራፍ 2 ቁጥር 9 ላይ እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር ተብሎ ተጽፏል። ይህ ሰሎሞን አርማው አድርጎት በምኩራብ እንዲሰቀል ያዘዘው የኮከብ ቅርጽና በሀገራችን ለብዙ ዘመናት የቆየው የሰሎሞናዊው ሥርወ መንግስት እንደ አርማ ይጠቀምበት የነበረው ኮከብ ከመጽሐፍ ቅዱስ ኮከብ ጋር ግንኙነት ይኖረው ይሆን በሚል ለተመራማሪዎች በር ልክፈትና ወደ ኮከብ ሚስጥር ልለፍ። በሀገራችን ደሸት የተባለ ታላቅ ፈላስፋ በታላቅ ወንዝ በጊዮን ዳርቻ ሆኖ በሚመራመርበት ጊዜ ምስለ ፍቁር ወልዳንና ይህንን ባለ 6 ጉጥ ኮከብ በጊዮን ውሃ ላይ ተስሎ በማየቱ በሰሌዳ ስሎ ይህንን የመሰለ ኮከብ በሰማይ ላይ ባያችሁ ጊዜ ተከተሉት ብሎ ለልጅ ልጆቹ እንደነገራቸውና የሱ ዘሮች በተስፋ ይጠብቁት እንደነበር በመሪ ራሳማን በላይ መጽሐፍትና በሌሎች የታሪክ መዛግብት ላይ እናገኛለን። የኩሽ ልጆች ኢትዮጵያውያን የዚህን ኮከብ በሰማይ መገለጥ ሲጠባበቁ ከኖሩ በኋላ ክርስቶስ በተወለደ ጊዜ ኮከቡ በሰማይ ላይ ሲያበራ መመልከታቸው ከአባቶቻቸው ጀምረው ይጠብቁት የነበረው ትንቢት እንደደረሰ በማወቅ ኮከቡን ተከትለው ቤተልሔም ድረስ በመሄድ በከብቶች በረት ለተወለደው ለሕፃን እጅ መንሻ እንደሰጡት በመጽሐፍ ቅዱስ ላይ ተጽፏል። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ታደርሳለች የሚለው የዳዊት ቃል ይፈጸም ዘንድ። የዚህ ኮከብና የኢትዮጵያውያን ግንኙነት የሚጀምረው ከሰሎሞናዊ ሥርወ መንግስት አስቀድሞ የኖህ ልጅ ካም ከቤተሰቦቹ ጋር ወደ ኢትዮጵያ ከመጣበትና ኮከቡን በጊዮን ውሃ ላይ ከተመለከቱበት ጊዜ ጀምሮ ነው። ከዚህም በተጨማሪ የማክዳ ወደ ሰሎሞን መሄድና ከሱ ልጅን መውለድ ጋር ተያይዞ የዚህ ኮከብ ጥቅም በኢትዮጵያ ምድር ላይ አይሏል። ከዚህም በኋላ ዘራቸው ከሰሎሞን የሚመዘዝ የሰሎሞናዊ ሥርወ መንግስት ነገስታት ሁሉ ይህንን ኮከብ እንደ አርማ ይጠቀሙበት ነበር። ክርስትናን ከተቀበሉ በኋላ መሃሉ ላይ መስቀል ጨምረውበታል። ይህ ምልክትም በአክሱም ሐውልቶች፣ በይምርኀነ ክርስቶስ ቤተ መቅደስና ቤተ ክርስቲያን፣ በላሊበላ በፋሲል ግንብ ሲገኝ በተለያዩ መጽሐፍት ላይ ተስሎ በብዙ ገቢሮች ለተለያዩ ችግሮች መፍትሄ ሆኖ ተቀምጧል። በአፄ ቴዎድሮስ ዘመንም የቴዎድሮስ ማኅተም እንደነበረና ለወታደሮቹ የሚሸለም ኒሻን እንደነበረ ተክለ ጻድቅ መኩሪያ ጽፏል። የኮከቡ ትርጉም የሰፋ ቢሆንም ኢለመንት ኢንሳይክሎፔዲያ ኦፍ ሴክሬት ሳይንስ ኤንድ ሲምቦልስ ከተሰኘው የኤሌድ ኖስዳር መጽሐፍ ያገኘሁትን ሌሎችንም ተጨማሪ ምንጮችን ተጠቅሜ ባገኘሁት መረጃ መሰረት ምስሉ ላይ እንደሚታየው እያንዳንዳቸው የኮከቡ ጉጦች ወይም ጫፎች የሚወክሉት ዓለማትን ነው። እኒህም ዓለማት ጨረቃ፣ ቬነስ፣ ሜርኩሪ፣ ሳተርን፣ ማርስ፣ ጁፒተርና ፀሐይ ሲሆኑ ይህም የሚያሳየው ምልክቱ ስለ ጠፍሬ የያዘው ሚስጥር እንዳለ ነው። ከዚህም በተጨማሪ መሃል ላይ መስቀሉ ሲጨመር
የመስቀሉን ብርሃናማነት ወይም ፀሐይነት ያሳያል። ላመኑበት መስቀል ብርሃን ነው። ላመኑበት መስቀል የኃይል ምንጭ ነው። ከዚህም በተጨማሪ ምልክቱ ለኢትዮጵያ የትንሣኤው አርማ ነው። በትንቢት እንደሚነገረው ይህ ኮከብ በመጨረሻው ዘመን ይመጣል ተብሎ የሚጠበቀው ሳልሳዊ ቴዎድሮስ ሲወለድ በኢትዮጵያ ሰማይ ላይ እያበራ በመታየት የትንሣኤዋን ብስራት ያውጃል። ይህን የሰማው ካሳ ኃይሉ የንግስና ስሙን ዳግማዊ ቴዎድሮስ በማለት ኮከቡን የአንገቱ ማኅተም አድርጎት ነበረ። ጀግኖቹ የሽልማት ኒሻንም ሆኖ ነበር። ኮከቡን በሚገባ ተጠቅመውበታል ተብለው በታሪክ መዛግብት የሚጠቀሱት ዳዊትና ልጁ ሰሎሞን ናቸው። በተለይ ሰሎሞን የአዕዋፋትን ቋንቋ ለመስማት፣ የእንስሳትን ቋንቋ ለመስማት፣ ሰይጣንን ለማሰርና መናፍስትን ለማዘዝ ይጠቀምበት ነበር። ለዚያም ግልጋሎት ቀለበቱ ላይ ምልክቱን አስቀርጾት እንደነበር የቀለበቱ ምስሎች ያስረዳሉ። በአጠቃላይ ግን ይህ ኮከብ የጥንቱን የአሁኑንና የወደፊቱን ክስተት ሚስጥር ገላጭ፣ የደህንነት አርማ፣ እግዚአብሔርንና የሰውን በመስቀሉ መታረቅ የሚገልጽ የፍቅርና የነጻነት አርማ ነው። ወደ ላይ የሚያመለክተው 3 ማዕዘን ሰማይን ሲወክል፣ ወደ ታች የሚያመለክተው ደግሞ ምድርን ይወክላል። መስቀሉ ሰማያዊንና ምድራዊውን 3 ማዕዘን ማገናኘቱ በመስቀሉ ሰማያውያንና ምድራውያን መታረቃቸውን ያሳያል። ኤለመንት ኢንሳይክሎፔዲያ ኦፍ ሴክሬት ሳይንስ ኤንድ ሲምቦልስ የተሰኘው የኤሊድ ኖዜዳር መጽሐፍ እንደሚለው ከሆነ አእምሮን ያጎለብታል። ሁሉም አጽናፈ ዓለማት በመስቀሉ ስር እንደሆኑም ያሳያል። እነሱም ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ፣ አዜብ፣ መስዕ፣ ባህርና ሊቫ ናቸው።